ሰላም የዮሃ ሚዲያ ተከታታዮችና ቤተሰቦቻችን እንዴት ከረማችሁ? ይህ ዮሃ ጤና ነው። እኔ ስነ ምግብ ባለሙያ ዶክተር ጌታቸው እባላለሁ። ዛሬ ቁርስን አለመብላት ምን አይነት የጤና ጉዳቶች እንዳሉት የተወሰኑ ነጥቦችን አንስቼ ከእናንተ ጋር ቆይታ ይኖረኛል። አብራችሁን ቆዩ። ወደ ዮሃ ሚዲያ እንኳን ደህና መጡ። ይህ ዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸው መረጃዎች ለማግኘት ዮሃ ሚዲያን ሰብስክራይብ እንዲያደርጉ እንጋብዛለን። እሺ ተመልካቾቼ፣ ተመልሼ መጥቻለሁ። ቀደም እንዳልኳችሁ ዛሬ ማነሳላችሁ ጉዳይ ቁርስን አለመብላት በጤናችን ላይ እንዲሁም በቀናችን ላይ ያለውን ጉዳት ነው። ቁርስ እንደሚታወቀው ቀናችንን ከመጀመሪያችን በፊት የምንመገበው የመጀመሪያው ምግባችን ነው። ይህ ማለት በትንሹ ሰውነታችን ለ12 ሰዓታት ያህል ምንም አይነት ምግብን ሳይወስድ ቀድመን የምንመገበው ምግብ ነው። ይህ ማለት ሰውነታችን ብዙ ስራዎችን መስራት አቁሞ እንዲሁም ሴሎቻችን በደከሙ ሰዓት የምንመገበው ምግባችን ቁርስ ነው። ስለዚህ ቁርስን አለመብላት እነዚህ ሴሎቻችን ቀኑን ሙሉ የተቃና ስራ እንዲሁም ሰውነቶቻችንም በትክክል ማከናወን ያለባቸውን ተግባራት እንዳያከናውኑ ያደርጉታል ማለት ነው። ይህንንም ስላችሁ ብዙ ጥናቶች እንዳመላከቱት ቁርስ ለቀናችን ወሳኝ ከምንላቸው ምግቦቻችን አንዱ ነው። ሌሎቹ ወሳኝ አይደሉም ማለት ሳይሆን፣ ቁርስን ግን ለጤናችን ከሚሰጠው ጥቅም ባሻገር ቀናችንን ፍክትክት ያለና ያማረ እንዲሆን ያደርግልናል ማለት ነው። ምክንያቱም በጠዋት ሴሎቻችን ቁርስን አገኙ ወይም ምግብን አገኙ ማለት ከዛ ቁርስ የምናገኘው ወይም ከዛ ምግባችን የምናገኛቸው ንጥረ ነገሮች ወይም ንጥረ ምግቦች ሰውነታችን በስነስርዓት ማከናወን ያለበትን እንቅስቃሴዎች እንዲያደርግ አይምሯችን የነቃ ለስራም ሆነ ለትምህርት ያለው ሞቲቬሽን ወይም ሞራል ከፍተኛ እንዲሆን ያደርጋል ማለት ነው። እንዳልኳችሁ ሴሎቻችን ወይም ሁሉም የሰውነት ክፍሎቻችን ለ12 ሰዓታት ማለት በመኝታ በምናሳልፈው ሰዓት ላይ ስራቸውን አቁመው እንዲሁም ማከናወን ያለባቸውን ተግባር ለ12 ሰዓታት ከገቱ በኋላ ነው ቁርስን የምንመገበው። ስለዚህ ያንን ቁርስ በጠዋት አለመመገብ ልክ መኪና ያለ ነዳጅ መንቀሳቀስ እንደማይችል ሁሉ የኛም ሰውነት ቁርስን ካላገኘ ቀናችንን በተሳካ ተግባር ላናከናውን እንችላለን ማለት ነው። እንዳልኳችሁም ቀናችንን ከማበላሸቱም ሙዳችንም ወይም ለአንድ ነገር የሚኖረንን ስሜት እንዲሁም ሞቲቬሽን ከማጥፋቱም በላይ በጤናችን ላይ የተለያዩ ጉዳቶችን ያስከትላል። የመጀመሪያው ጉዳት ለልብ ህመም ወይም ለልባችን ጤንነት መጥፎ ነው። ይህንንም ስል በተለያዩ የዓለማችን ክፍሎች ላይ በተጠኑ ጥናቶች ላይ እንደሚያመለክተው ቁርስን የማይበሉ ሰዎች ቁርስን ከሚበሉ ሰዎች 27% ይበልጥ ለልብ ህመም የተጋለጡ ናቸው። እንዲሁም ከፍተኛ ለሆነ የደም ግፊት ወይም ሃይፐርቴንሽንም የመጋለጥ እድላቸው እንደዛውም ሰፊ ነው። ይህ የደም ግፊት ተከሰተ ማለት የደም ስሮቻችንን የመዘጋት አደጋ ያጋጥማቸዋል። ይህንንም ተከትሎ ክሮኒክ ዲዚዝ የምንላቸው እንደ ልብ ድካም እንዲሁም ስትሮክ የመሳሰሉትን ሊያጋጥመን ይችላል። ይህም የሚከሰተው ደም በደም ስሮቻችን እንደ ልቡ ተዘዋውሮ ልብ ማከናወን ያለበትን ስራ ላያከናውን ስለሚችል ነው። እንዲሁም ሌላኛው የሰውነት ክብደትንም እንጨምራለን። ይህንን ስንል እንዴት ቁርስ የማይበላ ሰው የሰውነት ክብደት ሊጨምር ይችላል ወይም እንዴት የሰውነት መጨመር ሊታይበት ይችላል ብለን ጥያቄ ልናነሳ እንችላለን። ጥናቶች እንደሚሉት ቁርስን የማይበላ ሰው የስብ መጠናቸው ከፍተኛ ለሆኑና የስኳር መጠናቸው ከፍተኛ ለሆኑ ምግቦች ያለው ፍላጎት በጣም የጨመረ ነው የሚሆነው። እንዲሁም ቅድም እንዳልኳችሁ ለ12 ሰዓታት ያህል ምንም አይነት ምግብ ሳንመገብ ስለሆነ ቁርስን የምናገኘው የመራብ መጠናቸው እንዲሁ ከፍተኛ ነው። ይህ ሆነ ማለት አንድ ጤናማ ሰው መመገብ ካለበት ይህም ማለት ለሴት 2000 ኪሎ ካሎሪ ለወንድ እንዲሁም 2500 ኪሎ ካሎሪ ነው ሪኮመንድ ተደርጎ ወይም በጤና ባለሙያዎች እንዲሁም በኒትሪሽኒስቶች የተቀመጠው ማለት ነው። ስለዚህ ቁርስን የማይበሉ ሰዎች የመራብ መጠናቸው ከፍተኛ ስለሆነ ከተፈቀደው ኪሎ ካሎሪ በላይ በመመገብ ቀናቸውን ያሳልፋሉ ማለት ነው። ስለዚህ ይህ በተደጋጋሚ በየቀን ተቀን ህይወታቸው ተካሂደ ማለት ከፍተኛ ለሆነ የሰውነት መጨመር ይጋለጣሉ ማለት ነው። ግን ብዙዎቻችን ላይ የሚስተዋለው ምግብን አለመብላት ወይም ምግብን መተው የሰውነት ክብደትን የሚቀንስ ተደርጎ ነው የሚወሰደው። ግን ያው ጥናቶች እንዳሳዩት ይህንን ኪሎ ካሎሪ በጣም
ጨምረን ተመገብ ማለት በየቀኑ ከተደጋገመ ከፍተኛ ለሆነ የሰውነት ክብደት መጨመርም ኦቤሲቲ ለምንለው ይዳርገናል ማለት ነው። ነገሮችን ለማከናወን ባለን ስሜት ወይም ሙዳችን ላይና ሰውነታችንን እንደፈለግን አዘን ስራን በመስራት ሂደታችን ላይ ወይም በጉልበታችን ወይም በአቅማችን ላይ ሌላኛው ቁርስ ከሚያመጣብን አሉታዊ ተጽዕኖ አንዱ ነው። ይህንን ልንል የቻልነው ቁርስን የማይበሉ ሰዎች አንድን ነገር ለማድረግ ያላቸው ንቃተ ህሊና እንዲሁም ሰውነታቸውን እንደፈለጉ አዘው ስራን የመስራት ችሎታቸው በጣም ዝቅተኛ ነው። ይህንን ሊባል የተቻለው ጥናቱ ላይ በተወሰዱ 3 ናሙናዎች ነው። እነዚህ 3 ናሙናዎች በ3 የተለያዩ ቡድኖች በመክፈል ለአንደኛው የተመጣጠነ ቁርስ ወይም ኒውትረንት ያለውን ቁርስ በመስጠት፣ ለሁለተኛው ግሩፕ ደግሞ ቡናን ብቻ በመስጠት እንዲሁም ለሶስተኛው ደግሞ ምንም አይነት ቁርስ ባለመስጠት ነው ጥናቱ የተካሄደው። ከሁለት ሰዓታት የሙከራ ቆይታ በኋላ ነገሮችን የማስታወስ ልምዳቸውና ስራን ሰውነታቸውን እንደፈለጉ አዘው የመስራት ችሎታቸው እነዛ ሁለተኞቹ ግሩፖች ወይም ምንም አይነት ቁርስን ያላገኙት የጥናት ናሙና ግሩፖች የማስታወስ ችሎታቸው ወይም ነገሮችን የመያዝ ችሎታቸው እንዲሁም አንድን ነገር በነቃ አይምሮ የመስራት ችሎታቸው እንዲሁም ሰውነታቸውን የማዘዝ ችሎታቸው በጣም ዝቅተኛ ሆኖ ተገኝቷል። በተለይ ከመጀመሪያዎች ግሩፖች አንጻር በ27% ዝቅተኛ ሆኖ ተገኝቷል ማለት ነው። ሌላኛው ለማይግሬን ወይም ከፍተኛ ለሆነ ራስ ምታት የመጋለጥ እድላችንንም ቁርስን አለመብላት ይጨምራል። ይህም ማለት ቁርስን አለመብላት በሰውነታችን ውስጥ የሚገኘውን የደም ስኳር መጠን በመቀነስ እንዲሁም የግሉኮስ መጠናችንን ደግሞ የሚቀንሱብን ሆርሞኖች እንዲመነጭ አድርገዋል። ይህ የሚቀንሰው ቅድም እንዳልኳችሁ ለ12 ሰዓታት ምንም አይነት ምግብን ሳናገኝ ስለሆነ ቁርስን የምናገኘው የደም ስኳር መጠናችን የቀነሰ ይሆናል ማለት ነው። በዚህ ጊዜ ሴሎቻችን እንደ ልብ ደም በሰውነታችን ውስጥ ስለማይዘዋወር ለከፍተኛ የሆነ ስትረስ ወይም ሴሎቻችን ይወጣጠሩና ለከፍተኛ የሆነ ራስ ምታት ያጋልጡናል ማለት ነው። እንዲሁም ሌላኛው በሰውነታችን ውስጥ የሚካሄዱ ሜታቦሊዝም ወይም ከምግብ ጉልበትን መስራት እንዲሁም የተገኘውን ምግብ ወደ ጉልበት የመቀየር ሂደት የማፍረስና የመገንባት ሂደት እንለዋለን። ይህንንም አፌክት ያደርጉብናል ወይም ይጎዱብናል ማለት ነው። ይህንንም ስላችሁ ቅድም እንደጠቀስኩት መኪና ያለ ነዳጅ እንደማይንቀሳቀስ ሁሉ የእኛም ቀን የእኛም ሰውነት ያለ ቁርስ ምንም አይነት እንቅስቃሴ በተገቢ ሁኔታ ሊያደርግ አይችልም። ስለዚህ ቁርስ መጀመሪያ ላይ የምናካሂደውን ሰውነታችን ምግብን ተቀብሎ ያንን ምግብ ብሬክዳውን አድርጎ ወይም አፍርሶ ወደ ጉልበት የመቀየር ሂደታችንን ቁርስ አፌክት ያደርግብናል ወይም ይጎዳብናል ማለት ነው። ቁርስ ላይ የምንወስዳቸው ምግቦች ለሁሉም ሰውነታችን በትክክል ማከናወን ያለባቸውን ተግባር ወይም በትክክል ሰውነታችን ጉልበታችንን እንዲጠቀም ወይም ግሉኮስን ተጠቅሞ ጉልበት ማመንጨት እንዲችል ያደርጉልናል ማለት ነው። ስለዚህ በተቃራኒው ቁርስን አለመብላት በአሉታዊ መንገድ ይህን ሰውነታችን ጉልበትን የማመንጨት ወይም ከምግብ ጉልበትን የመስራት እንዳጠቃላይ ሜታቦሊዝምን ይጎዳብናል ማለት ነው። ሌላኛው ለካንሰር ይዳርገናል። ካንሰር የሚከሰተው ካንሰር ወይም ክሮኒክ ዲዚዝ የምንላቸው ወይ በሄሬዲቲ የሚገኙ እንደ ግፊት ያሉ ወይ ደግሞ በምግብ ወይም በአመጋገባችን በዳይት ምክንያት የሚመጡብን ምግቦችም ያካትታል። አንደኛው ካንሰር ነው። ካንሰር የሰውነት ክብደታችን በሚጨምርበት ሰዓት የሰውነት ክብደትን መጨመር ተከትሎ የሚመጣም አንድ በሽታ ነው። ይህ ደግሞ ቁርስን ባለመብላት ምክንያት የሚመጣ ውፍረት ወይም ኦቤሲቲ የምንለው ከፍተኛ ለሆነ ወይም መዳን የማይችለውን ካንሰር ሊያስይዘን ይችላል ማለት ነው። እንዲሁም ለጸጉር መሳሳትን ይዳርገናል። ይህ የሚሆነው ጸጉራችን በአብዛኛው የተሰሩ ሴሎች ከፕሮቲን ነው። ስለዚህ ቁርስን በየቀኑ አጣን ወይም ሉዝ አደረግን ማለት በቀጥተኛም ባይሆን በቀጥተኛ ባልሆነ መንገድ ፕሮቲንን እያጣን ሄድን ማለት ነው። እነዚህ የጸጉር ስር የምንላቸው ወይም ፎሊክልስ የምንላቸው ደግሞ በአብዛኛው የተሰሩት ከፕሮቲን ነው። ስለዚህ ፕሮቲንን አጣም ማለት በሴቶችም ላይ በወንዶችም ላይ ሊሆን ይችላል የጸጉር መሳሳት ወይም ምንጥና ላይ ያስከትል ይችላል። ሌላኛው ሃንጎቨር ወይም በተለምዶ ያደረ ስካር የምንለውንም ቁርስ አለመብላት ሊያባብስብን ይችላል። ይህ ማለት ማታ ላይ የሚከሰተው ማታ ላይ አልኮልን ተጠቅመን ከሆነ ነው። ምክንያቱም አልኮልን በምንጠቀም ሰዓት የምናጣቸው ወይም ሰውነታችን ውስጥ
የተመገብነው ምግብ አልኮል እነዛ ኒውትሪየንቶች ሊያቃጥልብን ስለሚችል ነው። ይህን ተከትሎም የደም ስኳር መጠናችን ይቀንሳል። ይህንንም የደም ስኳር መቀነስ እንደ አይረን፣ ፎሌት፣ ቫይታሚንና ሚኒራል የበለጸጉ ምግቦችን በመመገብ ኮምፐንሴት ማድረግ ወይም ማካካስ እንችላለን ማለት ነው። ይህንን አለመብላት ወይም በእነዚህ ኒውትሪየንቶች ያልበለጸገ ምግብ ደግሞ መብላት የደም ስኳር መጠናችን ይበልጥ እንዲቀንስ ያደርገዋል። ይህንንም ጤናማ የሆነ ቁርሶችን በመብላት ማስወገድ እንችላለን ማለት ነው። እንደዚሁም እነዚህ ቁርሶች ደግሞ ማጣት የደም ስኳር መጠናችንን ይበልጥ በመቀነስ ለአደረ ስኳር ወይም ሃንጎቨር ለምንለው ይበልጥ ተጋላጭ እንድንሆን ያደርገናል ማለት ነው። ሌላኛው ታይፕ 2 ዲያቤትስ የምንለው ወይም አመጋገብ ምክንያት የሚመጣብን የስኳር በሽታ ነው። ይህ ማለት ለስኳር ህመም የሚዳርጉ እንዲሁም የሰውነት ክብደትን ለሚጨምሩ የስኳር መጠናቸው እንዲሁም የስብ መጠናቸው ወይም ሰውነትን እንዲጨምር የሚያደርጉ ምግቦችን በመመገብ የሚመጣብን ታይፕ 2 ዲያቤትስ ስለተባለው በሽታም እንዲሁ ተጋላጭ ነን ማለት ነው። ምግብን ጠዋት ላይ ሆዳችን ምንም ሳይኖረው ወይም ሰውነታችን ማግኘት ያለበትን ንጥረ ምግብ አላገኘም ማለት ቆሽት የምንለው ይጎዳል ማለት ነው። ያ ተጎዳ ማለት ደግሞ ምግብን ተከትሎ ለሚመጣው ታይፕ 2 ዲያቤትስ ይበልጥ ተጋላጭ ሆነን ማለት ነው። እንዳጠቃላይ ቁርስን መብላት እንዳልኳችሁ ቀናችንን ያማረ በንቃት የተሞላ እንዲሁም ስራችንን በትልቅ ሞቲቬሽን እንድንሰራ የሚያደርገን ነው። ስለዚህ ቤት እንዳፈራው አቅማችን እንደቻለው እንዲሁም በኒውትሪየንቶች የበለጸገ ቁርስን መመገብ ይበልጥ ስኬታማ ይበልጥ በስራ ይበልጥ እንዲሁም በትምህርት የተሳካ ቀን እንዲኖረን ያደርጋል። ይህንን ስላችሁ አቅማችን በሚፈቅደው ቤታችን ባፈራው ሁኔታ ጓዳችን አቅማችን በቻለ ሁኔታ በኒውትሪየንቶች የበለጸገ ምግብ ቀናችንን ያማረ ያደርግልናል ማለት ነው። እሺ ተመልካቾቼ፣ ቁርስን አለመብላት ጤናችን ላይ እንዲሁም ቀናችን ላይ ያለውን ችግር እንደዚህ ተመልክተነዋል። እርግጠኛ ነኝ የተወሰኑ ነጥቦችን እንደያዛችሁበት ተስፋ አደርጋለሁ። በቀጣይ ሌሎች ቪዲዮዎችንም ይዤ እመጣለሁ። እዮሃ ሚዲያን ሰብስክራይብ ማድረግ እንዳትረሱ። ለነበረን ቆይታ በጣም አመሰግናለሁ።